Varmış bir yokmuş ender zaman içinde. Aşkın gözü kör olmuş oğlan kızı sevmiş. Yıllar geçmiş bir gün gelmiş. Senden de benden de yaramaz küçük o kalbimizin sevgilisi. Evimizin neşesi olur dermiş. Küsleri barıştırır, ortamı yatıştırır. Bazen de karıştırır, Urfalı küçük o. Ailenin göz bebeği, Urfalı küçük o. Herkesin sevgilisi, Urfalı küçük o. Herkesin sevgilisi Urfalı küçük a. Bir sesten hop yanında Urfalı küçük a. İho alaka. ዛሬ መህመት ጃንን ትምርት ቤት የሚያደርሰው አለ ነው ስለዚህ ትምርት ቤት አካባቢ ሆነ እንድትጠብቀው እንዳልከለቀ ያያና ሌሎቹንም ነገራቸው ልጆች ሀሜትና ኤጀን በሚሄዱበት ቦታ በሙሉ ይሄዱ ነገር አልተካነነም መህመት ያን የማይረባ ሰው ይይዘውታል እና ያ ሰይጣኑ ልጅ ደግሞ ሞቷል ንገረኛ ይሁሉ ጥበቃ ምንድነው እኔ ሰላም እንዲሰማኝ ፈልጋለሁ ከዚህ በፊት ይችላል ብለ ምን እንደተፈጠረ አይተሻል አው ልጁ ሞቷል ግን አባትየውና ቀሪየ ቤት ሰባባል አሁንም እንዳሉ ናቸው አንድ አይናችንን ገልጠን በጥንቃቄ ብንከታተላቸው ነው የሚሻለው እንዳልክ በቃ ለምንድን ነው የቆምከው የቀረህ ነገር አለ ይቅርታ አንድ ነገር ልጠይቅ ነበር በርግጥ ትንሽ ፈርቻለሁ አጋ አሁን የምናገረው ነገር በተሳሳተ መንገድ እንድትወስድብኝ አልፈልግም ስለዚህ ባካችሁ እንድትረዱኝ ፈልጋለሁ አለቃ ምን መሰላችሁ ያያና አብዲልን ወደ ትምህርት ቤት ልኮ እኔ እጄን እንድጠብቃት ብታደርገኝ አይሻልም እንደዛ ቢሆን ቀለል ይላል አጋ እጄን ነው ወይስ ሀሜትን ማለት ያው እጄን ስጠብቃት በዛውም እግረ መንገዴን ሀሜትን መጠበቅ ይችላል ሄድ ከዚህ ብያለሁ እኛ ስለ ቤተሰባችን ደህንነት ጨንቆናል እሱ ስለ ፍቅር ህይወቱ ያሳፋል አሳፋሪ ነው ማው አሳፋሪ ኧረ በደንብ ባልከው አንዳንድ ጊዜ ዱላ ይገባዋል የስነ ልቦና አማካሪ ምንድን ነው አማካሪ የስነ ልቦና አማካሪ ልክ እንዳንተ በህይወታቸው ደስ የማይል ነገር ያጋጠማቸውን ህጻናት የሚያማክር ሰው ነው እና በሁኔታው ጉዳት እንደደረሰባቸውና እንዳልደረሰባቸው የሚለይ ሰው ነው ከዚህ በፊት እኮ ይጀቀላል አባ አዎ ልክ ነህ ዶክተር ጉርካን ነው ካናገርከው በኋላ በጣም ደስ ብሎ ነበር አሁን ደህና ነኝ አው ሱማነ ግን ደግሞ ደህንነትን ከላይ በመናየው ነገር ብቻ ማወቅ አንችልም እና ሁሉ ለስነ ልቦና ችግር ለመጋለጥ ቅርብ ስለሆንክ ነው ለዛ ነው ሐኪም ማማከር ያስፈልገው መህመት ጃን እኔና እናትን እንጨነቅልሃለን ከምንም ነገር በላይ የሚያሳስበን ያንተ ደህንነት ነው እሺ እሺ በጣም ጎበዝ እኮ ነህ እኔ ልጅ ከማየ ጋር አሁን እንዴት ናችሁ አልገባኝም ደግሞ ይሄ ምን አይነት ጥያቄ ነው ደበረ መመጃ ጥሉል ነገር እኮ አይደለም ያሳለፈው አንቺን ቢያግቱሽ ምንድነው የሚሰማሽ ለሱ አይደለም ያኮረፍኩት ምናልባት ትርቡት ይሆናል የማየና ባየ ነገር እያሳሰበኝ ነው እርስ በርስ ጥሩ ሁኔታ ላይ አይደለም ያሉት ሁሌ እንደተጣሉ ነው አንተ የታገትከ ጊዜ በጣም ተጨንቆ ነበር አዎ ገብቶኛል ግን የታገትኩት እኔ ብቻ ነበርኩኝ እነሱ አይደሉም እኔ ደህና ነኝ እነሱ ግን አይደሉም እናቴ ደግሞ በጣም ቁጥ ሆናለች አባቴ ጋር ሰላም መፍጠር አልቻለችም ከዚህ በኋላ እንዳቸውንም አላናግራቸውም ከዛ ምን እንደሚሆኑ እናያለን እንዴት አደራችሁ ልጆች? ደህና ለመምህርት መምህርት ቁጭ በሉ ዛሬ መጀመሪያ ትምህርታችን ምንድን ነው? ቱርከኛ በጣም ጎበዞች ናችሁ ስለዚህ በዚህኛው ክፍለ ጊዜ የምንማረው የሰዋሰው መዋቅሮች ነው እሺ? ተግባባን? አሁን ላይ ይሄንን በደንብ ካወቃችሁ? ያ ወደፊት ጋዜጠኞች ወይም ጸሐፊ ከሆናችሁ የቋንቋ ስህተት እንዳትሰሩ በጣም ይጠቅማችኋል ስለዚህ በደንብ ተከታተሉ ይቅርታ አንድ ጊዜ
አቤት ወይዘሮ ሲናም። ሰላም፣ እንዴት ነሽ መምህር ትሜራል? ስለረበሽኩሽ ይቅርታ። የመመስጃን ነገር በጣም ስላሳሰበኝ ነው። ጧት ላይ ደስ አላለውም ነበርና ምናልባት አሞት ከሆነ ብዬ ነው። አይ አሁን በጣም ደህና ነው ወይዘሮ ሲናም፣ አታስቢ። ድሮ የምናቀው መመጃን ነው። ያው ክፍል ውስጥ ጥሩ ጊዜ እያሳለፍን ነው። አሁን ትኩሳቱን እንድለካው ትፈልጊያለሽ? እናንተ አቁሙ ብያለሁ። ወይዘሮ ሲናም ሌላስ የምትፈልጊው ነገር አለ? አይ ምንም ችግር የለውም። ደህና ነው ካልሽኝ ችግር የለውም። በጣም አመሰግናለሁ። መልካም ቀን ይሁንልሽ። ኡፍ ደህና ነው። አንቺ ግን ደህና ነሽ ሲናም? ከኔ ጋር ምን የሚያገናኘው ነገር አለ? ለምሳሌ ቅድም ሰው በተሰበሰበበት ነርሷ ላይ ስጮህባት ነበር። ቆይ ምን አርጋሽ ነው? የፈጣሪ ያለ ሆስፒታል ውስጥ ድምጽ ያለው ጫማ አድርጋ ስለመጣች ነው የተናገርኳት። ከዚያ በኋላ ጥንቃቄ እንድታደርግ ነው የነገርኳት እንጂ አልጮኩባትም። እሱማ በደንብ ገብቶኛል ውዴ፣ ግን አሁንም ድንጋጤ ውስጥ ነሽ። ልጆቹ እንዴት እንደሆኑ ለማወቅ በየደቂቃው ስልክ እየደወልሽ ነው። አዎ በጣም ከባድ ነገር ነው ያጋጠመሽ። እና የተፈጠረው ነገር ከፍተኛ የስነ ልቦና ጫና እንዳደረሰብሽ ይገባኛል። ምናልባት የስነ ልቦና ባለሙያ ብታማክሪስ? እንደዛ ይሻል። የማይሆን ነገር አትቀባጥሪ አርዙ። ስነ ልቦና ያልተቃወሰም በጭራሽ ምንም አልሆንኩኝ። የማይሆን ነገር እየተናገርኩ አይደለም። ዶክተር ረሳት ስላንቺ እየጠየቀኝ ነበር። ስለዚህ አንቺም ስለ እኔ እየነገርሽው ነበር ማለት ነው? አይ በጭራሽ እንደዛ አይደለም። እኔ አልነገርኩትም። ሁላችንም አንቺን ለመርዳት ብቻ ነው የምንፈልገው። ደህና ነኝ አልኩሽ እኮ አርዙ፣ ደህና ነኝ። እኔ ምንም የሆንኩት ነገር የለም። ግን ደግሞ ገና በሶስት ቀን ውስጥ ሁሉንም ረስቼ ምንም ነገር እንዳልተፈጠረ ደህና እንደሆን አትጠብቂ። ወይ አምላኪ። ሄሎ ሀሜት፣ የት ሄደሽ ነው እስካሁን ድረስ ስልክ የማታነሹ? ከኤጄ ጋር መክሰስ እየበላን ስለነበር ነው ወይዘሮ ሲናም፣ እና እቃዎችንም እያጠብኩ ስለነበር ነው ስልኩን ያላነሳሁት። እሺ በቃ በቃ፣ ምግብ በደንብ በልታለች? አዎ አዎ በደንብ በልታለች፣ አታስቢ ወይዘሮ ሲናም። እሺ በቃ አሁን ትተኛ። እሺ ትተኛ፣ ጥሩ ነው። አይ ወይዘሮ ሲናም፣ አሁን ገና እንቅልፏ አልመጣም እኮ። ትንሽ ትቆይና እያጫወትኳ ሲደክማ ታስተኛታለሁ። ያው የለመደችው የመኝታ ሰዓቷ ሲደርስ መተኛቷ አይቀርም። እስከዛ ድረስ ትንሽ ብትጫወት ጥሩ ነው ብዬ ነው የተውኳት። እንደዛ ይሻለን ብለሽ ነው? ጥሩ፣ ግን በጭራሽ ይዘሻት እንዳትወጪ። አይ አይ በጭራሽ አንወጣም አንወጣም። እስኪ ስልኩን ስጫት እስኪ ሀሜት፣ ላናግራት። እሺ እሺ። ቆይ እንኪ እጂ እማየና ታዋሪያት። እማዬ የኔ ውድ ልጅ፣ እማዬ የኔ ጣፋጭ፣ የኔ ልዕልት፣ ወጥሻለሁ። እንኪ። እሺ እኔ ውድ። ሌላ የምትነግሪኝ ነገር አለ ወይዘሮ ሲናም? አይ አዎ አለ። አደራሽን በጭራሽ ስልክሽ ካጠገብሽ እንዳይለይ፣ ሲጠራ ወዲያውኑ እንድታንሹ፣ ካልሆነ በጭንቀት ፈነዳለሁ። እስካሁን ያልኩሽ ነገር በሙሉ ገብቶሻል አይደል ሀሚያት? እሺ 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 ወይዘሮ ሲናም ምንም አታስቢ። መልካም ቀን። አይ እናትሽ በጣም ቁጦናለች። በጣም ያስደነገጠችኝ የኔ ውዴጄ። ወንድሜ ደህና አይደለም። ከፈለግ ስብሰባውን ሌላ ቀን አድርገው። እንደዛ ቢሆን ደስ ይለኝ ነበር፣ ግን አሁን አንችልም። እዚህ ለመድረስ ምንም ያህል አልቀራቸው። ስለዚህ ታዲያ መሞት አለብህ እንዴ? ታስፈልገናለህ እኮ ወንድሜ። ይህንን ለሲናም ንገራት። ከእሷ በስተቀር ሁሉም ሰው ይፈልገኛል። እውነቴ ነው። አሁንም እንደ በፊቱ ናት? ያው ናት። ልጆቹ ደህና ናቸው፣ እናትየው ግን ብሶባታል። ይገባኛል። የተፈጠረውን መርሳት ቀላል አይደለም። አይደለም፣ ግን ሁላችንም ተረጋግተናል። መህመት ጃንም ደህና ነው። ሁላችንም ተረጋግተናል። ኦፍ ሲናም ልክ በነዳጅ እንደተሞላ በርሜል ሆናለች። በትንሽዬ ጭረት ልትፈነዳ ትችላለች። ደህና ትሆናለች፣ አትጨነቅ። መሆኗም አይቀርም። እስከዛው ግን ዋጋ የምከፍለው እኔ ነኝ። አሊ አቶ ኡላስን ላስተዋውቅ። የሰሊም ባለቤት ነው፣ እንዲሁም የስፖርት ቤቱ ባለቤት ነው። አቶ ቡለንት ደግሞ ምክትል ፕሬዚዳንታችን ነው። እንኳን ደህና መጣ። ስፖርት ቤት ነው የተባለው? አሁን ላይ 25 የሚሆኑ ስፖርት ቤቶች ያሉን ሲሆን 10ሩ ኢስታንቡል ውስጥ ናቸው። የሚገርም ነው። ታዲያ እኛ አሁን አናስፈልግም ማለት ነው? አይ 25ቱን ወደ 50 ማሳደግ እንፈልጋለን፣ ካልሆነ 100፣ አለበለዚያ 75 እንዲደርሱ። ከማሪና የሽም ጋር ተዋውቃችኋል? አዎ፣ ስገባ ደስ የሚል አቀባበል ነው ያደረጉልኝ። ወዲያውኑ የተግባባ ነው። አረፍ በል። ለመጨረሻ ጊዜ አብረን ከተዝናናን ቆይተናል። በጣም ረጅም ጊዜ ሆኖናል። አውቃለሁ፣ ግን ምን ማድረግ እንችላለን? መመጃን እኔም ብንዝናና በጣም ደስ ይለኝ ነበር። የእውነት ደስ ይልሻል?
የሆነም መመጀን በጣም ተሽሎታል። ቆይ ሹሪን ምንድነው የምትዩ? እሺ በቃ አጋርህን አለካበል። አልገባኝ ምንድነው ይሄን ያለ ያደረገሽ? ድሮም አንተን አቃለሁ ለመመጀን እንዳገስክ ነው። አይ ቤክ ለምንድነው ከትምርት በኋላ ማንዝናና? መቼ ዛሬ? አዎ ከትምርት ከወጣን በኋላ። ቆይ ወደ ቤት የሚያደርስን መኪናስ? በቃ ለዛሬን ተወዋለና። እንዴ ከዛስ በኋላ? ከዛ በእግራችን እንሄዳለን ወይም ሲኒማ እንገባለን። እንደዛ ከሆነ እናረፍዳለን። ፊልሙን አንጨርሰውም በቶሎ እንወጣለን። ዋናው አብረን መሆናችን ነው። እሺ ደስ ሲል መመጀ ምንድነው እንደዚህ ደስተው እንዴ? ማሁ ቆይ ደሞ እዚህ ትምርት ቤት ምን ታደርጋለ? ለከማንም አልነገረም። ከዚህ በኋላ የትምርት ቤታችሁ አዲሱ ዳይሬክተር እኔ ነኝ። ምን? አዎ እባክህ እየቀለድኩ ነው። እዚህ መጣሁት ትምርትን ከጨረስክ በኋላ ውጪ እንደምጠብቅልህ ነገር። ይሄንን ጉዳይ ከእናትና ከአባት ጋር አውርተንበታል መመጃን። እና ቢያንስ ለተወሰነ ጊዜ የተሻለ አማራጭ ነው። ትምርት ተመኝቻለሁ። በኋላ እንዳታረፍድ እሺ? ሰማኸኝ? ኡፍ አይ ወይ በቃ ሌላ ቀን እናደርጋለን። ችግር የለውም እሺ? አይ እቅዳችን አሁንም እንዳለ ነው አታስቢ። የሆነ ዘዴ እንፈጥራለን እሺ? አሁን ጊዜው የተለየ ነው። በትናንሽ ቤቶች ራሱ የምትፈልገውን መሳሪያ ማግኘት ይችላል። ፉክክሩ ከባድ ነው። አዎ አሊ ልክ ነው። የእናንተን ቤት ልዩ የሚያደርገውን ነገር ማሳየት መቻል። ለምሳሌ መሪ ቃላችሁ ጤናና ወጣትነት ነው አይደል እንዴ? አዎ መሪ ቃላችን ነው። በመጀመሪያ እሱ ምርጥና ከዘመኑ ጋር የሚሄድ ነገር እናደርገው። ከዘመኑ ጋር የሚሄድ? አዎ እንደዚህ ቢሆን የተሻለ ነው። ምክንያቱም አዳዲስ ደንበኞችን ወደ እናንተ ስፖርት ቤት ማምጣት ከፈለግን እናንተን ከሌሎቹ የሚለያችሁን ነገር አጉልተን የግድ ማሳየት ይኖርብናል። እንደዛ ነው። እንዴት? አሳያለሁ። ማሪ እባክሽ ክፈችው። እሺ አለቃ። ይኸው ፎቶግራፉ ላይ እንደምትመለከቱት ነው። ወጣቶች ሌላ ቦታ የሚሰማቸውን ደስታ ወደ እናንተ ስፖርት ቤት ለማምጣት ከፈለግን የበለጠ ነፃና ቄንጠኛ የሆነ ቦታ ቢፈጠርላቸው ባርና ካፌ ከመሄድ የእናንተን ቤት እንዲመርጡ ልናደርጋቸው እንችላለን። እናም ይኸውልህ ወደ እናንተ ቤት በሚመጡበት ጊዜ ከመርሃችሁ ጋር የሚሄዱ ማራኪ ጽሑፎችና ጤናቸው ላይ ትኩረት እንዲያደርጉ የሚረዱ መፈክሮችን ያገኛሉ። በሌላ መልኩ ስናስቀምጠው ስፖርት ቤታችሁን ወጣቶች እንደ ፋሽን የሚወስዱት መዝናኛ ቦታ ይሆናል ማለት ነው። ይሄ ደግሞ ዋነኛ ግባችን ነው። እንደዛ ሲሆን ደግሞ እንደ ሺምና ማሪ ላሉ ሴቶች ከፍቅረኞቻቸው ጋር የሚዝናኑበት ቦታ መሆን ይችላል ማለት ነው። ተው እኛን ስፖርት ውስጥ ባታካትተን ነው የሚሻለው። እና ምን ትላለህ? አሁን ማለት የምችለው አንድ ነገር ብቻ ነው። በጣም ወድጄዋለሁ። ምርጥ ነው። ብራቮ። መቀመጫዎቹ ላይ ምን አይነት ለውጥ ልታደርጉ ነው? ያን ያህል አይደለም፣ አያሳስብህ። እንደዛ ከሆነ በጣም አሪፍ ነው። ጥሩ ነው የሚሆነው። እና ተስማማን ማለት ነው? አዎ፣ ከእናንተ በኋላ ሁለት ድርጅቶች ቀጠሮ አስይዘውኝ ነበር። ቀጠሮን ሰርዣለሁ። አቶ ኡላስ፣ ትክክለኛ ውሳኔ ነው። በስራችን በእርግጠኝነት ደስተኛ ትሆናለህ። አውቃለሁ። በተቻለም ፍጥነት ሀሳቡን ነድፈን እናሳያለን። እሺ፣ በቅርብ እንገናኛለን። እስከ በር ድረስ ልሸኝ። አይ ግድ የለም፣ አቶ አሊ ይሸኘኛል። እሺ፣ መልካም ቀን ይሆንልህ አቶ ኡላስ። እሺ። የመጀመሪያ ትምህርት በአንድ ገለጻ ማሳመን መቻል እንደዚህ ነው። እውነት ለመናገር እኔ በፍጹም እንደዚህ አልጠበቅኩም ነበር። አሊን ወዶታል ማለት ነው። ሁሉም ሰው አሊን ይወደዋል። ጥያቄው ግን አሊ ሰውየውን ይወደዋል ወይ ነው። አይደል እንዴ ሴቶች አይመስላችሁ? የምሽት ህይወት በጣም አጓጊ እንደሆነ አስባለሁ። እንደውም በተቃራኒ ነው። ምንም ነገር የለውም። አሊ ሲናምን ይዘህ እንደዚህ አይነት ህይወት አለመዘውትር በጣም ያሳዝናል። በጣም አንዳንድ ጊዜ ወጣ ማለት ጥሩ ነገር ነው። ማታውን ማየት አለብህ። እራት እንበላለን፣ ከዛ ጭፈራ ቤት እንሄዳለን። ብቻችንን ማለት አይደለም። ደስ ይለኝ ነበር፣ ግን በሚያሳዝን ሁኔታ ባለትዳር ነኝ። አግብቻለሁ። እንደዛ እኔም እንደዛ አይነት ሁኔታ ውስጥ ነኝ። ቀለበት ክብ የሆነው በቀላሉ እንዲገባና እንዲወጣ ነው ወዳጄ። እንደምንገናኝ ተስፋ አደርጋለሁ። ቻው። ቻው። ምን አይነት ሰው ነው? ዋው! የሞቀ ወሬ ላይም ደርሳችኋል። መዝናናትና ታዋቂ መሆን የሚፈልግ ሰው ነው። ምን እንደማደርገው አላውቅም። እና ነገርካቸው? አይ አታስቢ፣ ነግሬያቸዋለሁ። ምንም አይሆንም። ያ ሰውዬ? የትኛው ሰውዬ? ወይኔ ማሁ፣ እዚህ እንዳለ ጭራሽ ረስቸዋለሁ። ነይ ከኔ ጋር ነይ፣ ሩጭ ሩጭ ሩጭ። ይቅርታ፣ በቃ መመጃን ሌላ ቀን እናደርገዋለን። አይሆንም፣ እቅዳችንን ማሳካት አለብን። እመኝኝ፣ ሁሉም ነገር ሰላም ይሆናል። ርዕሰ መምህሩ አይተናል እንዴ? ያየን አይመስለኝም። እንፍጠናም ልጅ፣ ቶሎ በይ። አምልጠናል። ከማን የምታመልጡት መመጃ? ወይ ማሆ፣ እባክህን ፍቀድልን፣ እንሂድበት እባክህን ማሆ። አናሳዝንም? በጭራሽ አይሆንም መመጃ። እናትና አባቴ ይህን ነገር ካወቁ እኔን ይገሉኛል። ትንሽ ብቻ ዞር ዞር ብንል ምን ችግር አለው? እስካሁን ያደረጋችሁት ይበቃችኋል። ከክፍል ጀምራችሁ እዚህ ድረስ ስትዞሩ አለ። በጣም መጥፎ ነው ማሆ። ምን ይፈጠራል ብለህ አስበህ ነው? እንግዲህ በቃ
ቆይ ግን እናተ ስለዚህ ነገር ታውቃለች? ታውቃለች። ደውዬ ልጠይቃት። አይ ግን እኮ ብዙ ቀናት ቤት ውስጥ ነበርኩኝ ማሆ። ለአንድ ሰዓት ብቻ ብዝናና ምን ችግር አለው? እሺ እንዳልክ ይሁንልህና የፈለጋችሁበት ቦታ ወስዳችሁልኝ። ነገር ግን አብሬያችሁ መሆን አለብኝ ተግባባን? ምን ትላለህ? እሺ ችግር የለውም። ቶሎ ሂዱ፣ ቶሎ ደርሰን እንመለስ። እሺ ማመጃ ታዲያ ወዴት ብንሄድ ነው የሚሻለው? ሲኒማ ፌስቲቫል ብንሄድ ነው የሚሻለው። ሲኒማ ደስ አይልም አይደለም እንዴ ማሆ? አዎ ልክ ነህ። አዎ ልጆች ሌላ ቦታ የት መሄድ ይችላሉ? እሺ አዎ ልክ ነህ። እንደዛ ከሆነ ወደ ፌስቲቫል ብንሄድ ይሻል ይሆናል። አዎ በሉ በቃ ኑ እንሂድ። ይኸው በቃ ኑ ልጆች እንግባ። በቃ ትኬት ቆርጫለሁ። እንዴ ማሆ አንተም አብረን ልትጫወት ነው? እንደዛ ነው አይደለም እንዴ ስምምነታችን መህመጃ? ስለዚህ ስምምነታችንን ማክበር አለብን። በሉ ኑ እንግባ። ነይ እንግባ። ግቡ። እሺ ቀስ እያላችሁ ቀስ እያላችሁ ቀስ በቀስ መህመጃ። መግቢያው በጣም ጠባብ ነው መህመጃ። ይሄ ነገር በጣም ከፍ እያለ ይሄዳል እንዴ? አዎ ይወጣል፣ እስከ ላይ ጫፍ ድረስ ይደርሳል። አዎ እንደዛ ነው እንዴ? ከፈለክ ግን መውረድ ትችላለህ ማሆ። አይ ይሄ ነገሩ አይ ይሄን ያልኩ ፈሪ እንኳን አይደለም። አይ መመጃ አረ እንደው ምንም አያስፈራም። ይልቅ እናንተ እንዳትፈሩ ተጠንቀቁ። እኔ ዝም ብዬ ከፍታውን ለማወቅ ያን እየጠየቁ ሲያዩት በጣም ከፍ የሚል ይመስላል። እዛ ነውና መመጃ እናንተ ምን እያደረጋችሁ ነው? መመጃ ምን ማድረግ ነው? በፈጣሪስ ምን እንጣጣሉ? መመጃ አሁኑኑ እንዲያቆሙት ንገርልኝ። አቆሙልኝ፣ መውረድ እፈልጋለሁ። ተው መመጃ ተው ተው፣ እንደዚህ አታድርግ። ተው ንገራቸውና ይሄ ነገር አቆሙልኝ። መመጃ ወዴት እየሄድክ ነው? በፈጣሪ ምን እንጣጣ ውስጥ ነው የገባሁት? አሁን ወደ መሬት እየደረስኩ ነው። መሬት ለረግጥ ነው አሁን። አምላክ አትወለወለኝ። ወይ ዶሮ ሲነም ደወለች። አሁን ምን ልላት ነው? በቃ ካወቀች ገደለች። ልትሄጂ ነው እንዴ? አዎ መልካም እድል። አመሰግናለሁ። ሄሎ እማዬ ደህና ነሽ? መመጫ ማሆ የት ሄዶ ነው? ለምንድን ነው የማሆን ስልክ የምታነሳው? ምን ተፈጠረ? ምንም አልተፈጠረም። ማሆ እየደወልሽ እንደሆነ ሲነግረኝ ድምፅሽን ለመስማት ብዬ ነው፣ ለዛ ነው ያነሳሁት። ገባኝ። ግን አንተ የት ነው ያለው? እስካሁን ወደ ቤት አልገባህም እንዴ? አረ ወደ ቤት ልንሄድ ነበረ፣ ግን በጣም ከፍተኛ የመኪና መጨናነቅ ነበር። ስለዚህ እስከሚቀል ብለን ወደ ባህሩ ሄደን ነው። ይሄ ደግሞ ምን ማለት ነው? እስካሁን ባህር ዳርቻው ጋር አብራችሁ ናችሁ? የፈጣሪ ያለ ሀሜት። በሌላ በኩል ታስጨንቀኛለች። ማሆ ደግሞ በዚህ በኩል ያስጨንቀኛል። በላ አሁን ስልኩን ለማሆ ስጠው። ስጠው። ማሆውን ማውራት አይችልም። ቆይ ለምንድን ነው የማይችለው? ምን ተፈጠረ? ማሆ የት ነው ያለው? አብሮ አይደለም እንዴ ያለው? አይ ማሆ ሽንት ቤት ሄዶ ስለነበረ ነው መተለግኙ። አቤት ወይዘሮ ሲነም፣ አሁኑኑ ቀጥ ብላችሁ ወደ ቤት ኑ። ተግባባን አይደል? እንዳልሽ መቤት። ከአንተ ጋር ደግሞ ቤት እናወራለን። እንዳልሽ አደርጋለሁ። ስማ አይደል መመጃ፣ በቃ አሁን ሞቴን አፋጠንክልኝ። ይቅርታ። እሺ ማሆ ግን ምን አደረግን? ትንሽ ብቻ ነው የተዝናና ነው። በደንብ ተዝናና ነው። በሉ ሂዱ ሂዱ። ቆይ ባልሰራላችሁ። ይቅርታ እመቤት፣ እመቤት። ወይኔ እባካችሁ እርዱኝ ሰዎች፣ እባካችሁ እርዱኝ። አልገባኝም ሴትዮ፣ ምንድን ነው ችግርሽ? የኪስ ቦርሳሽን ጥለሻል እና ልሰጥሽ ነው የጠራሁሽ። ምኗ የተረገመች ነች? አባዬ እንዴት ነህ? የኔ ልጅ እንዴት ነህ? ደህና ነኝ። አትገባም እንዴ?
ويا تولي متحنا قبا نه نه اسكي ني طافاج لتني اللي نسكي وباتش متوال انديت اندم ودش كوي ني طافاج ستورا ياتين ياس مسلك نايدن انديت اي مساسل ولتاچن مي اورفا سوجن እናታችሁ አልመጣችሁ? አይ አልመጣችሁም። ግዳጅ ላይ ናት እንዴ? አይ ቀደም ደውለው ወደ ቤት እየመጣ ነው ብላን ነበር ግን አልመጣችሁም። አቤት ቡለንት። የት ነው ያለው ወንድሜ? እኔማ ልጆቼ ጋር ነኝ ምን ነው ፈለከኝ እንዴ? አርዙና አናግሬያት ነበርና ሆስፒታል ውስጥ የሆነ ችግር ሳይፈጠር አይቀርም። ምን ይያልከኝ ነው የምን ችግር ነው? ልቀቁኝ ልቀቁኝ አልኳችሁ እኮ ከናንተ ምንም የምፈልገው ነገር የለም። ልቀቁኝ አልኳችሁ እኮ ተውኝ በቃ። እባክህ ነርሶቹ አይነን እንዲያዩልህ ፍቀድላቸው አትቃወማቸው። ደጋግሜ ይቅርታ ጠይቄያለሁ ባክህን አለቃ። አይኔን ተመልከቺው እስኪ ምን እንዳደረክሽኝ ተመልከቺ። ጥሩ ነገር ያረኩ መስሎኝ ነበር ግን ምን እንደሆንኩ ተመልከቱ። ግን በምን ማወቅ ይችላልው? በጣም በቀስታ ነው የመጣሁና ከጀርባዬ ነበርክና ልታጠቀኝ እንደመጣህ ነው ያሰብኩት። ምን ማድረግ እንዳለብኝ አላወኩም ነበር። ደጋግሜ ይቅርታ ጠይቄያለሁ። እሺ ባክህን ይቅርታ አድርግልኝ አለቃ። ወይ ምንድነው የበደልኩሽ? የጣልሽው ንቃ እንኳን ስቼ ነው የሰጠውሽ አይደል? እጅግ በጣም ይቅርታ ሳላስበው መተስለስደነገጥከኝ ነው ለዚያ ነው ወይስ ይቅርታ ለሐለቃ? እስቲ ረፊ ተውኝ በቃ አልኳችሁ እኮ ምንም ነገር አልፈልግም። ሲናን አንዴ ነው እስኪ ባክሽ። እባክህ አለቃ አንዴ ቁጭ በል። እኔ አንድ ጊዜ አረፍ በል ቁጭ በል ተረጋጋ። እሱን አቀብኝ። ደህና ነሽ ሲናን? አዎ ደህና ነኝ። እርግጠኛ ነሽ? አዎ እርግጠኛ ነኝ። ቤተሰብሽ ላይ የደረሰው ነገር ቀላል አይደለም ነገር ግን አሁንም መረበሽ ላይ እንደሆንሽ ይሰማኛል። እኔ የምጨነቀው ላንቺ ደህንነት ነው እና ራስሽን እንድትንከባከብ ይፈልጋለሁ ሲናን። አጋጣሚ የተፈጠረ ነገር ነው ከጀርባዬ ነው የመጣውና አስደነቀኝ። ለመህመት ጃን የስነ ልቦና አማካሪ ጠይቀሽ ነበር አይደል? ምናልባት አንቺም የስነ ልቦና አማካሪ ሳይያስፈልግሽ አይቀርም በያሰብኩ ምን ታያለሽ? አይ አለቃ ያን ያህል እንኳን የከፋው ሁኔታ ውስጥ አይደለሁም። አይ ማንም ሰው መጀመሪያ ላይ እንደዛ አይመስለው ነገሩ ይገባሽ ሰዓት ደግሞ ሊረፍድ ይችላል። የስነ ልቦና አማካሪ የሚያስፈልገን ለዚህ ነው እና በጊዜ መታየት ጥቅሙን ላንቺ አልነግርሽም። ስለዚህ ብትሞክሪው ጥሩ ነው። ገብቶኛል አለቃ ግን የምክር አገልግሎት ያስፈልገኝም አመሰግናለሁ። እንዳልሽ ራስሽን ጠብቂ። ሁሉሽ እንዴት ነበር? እንደተለመደው ነበር። አዲስ ነገር የለውም። ለምንድን ነው የማትበለው? እየበለው እኮ ነው አይታየት። እንዴት ነው የምታዋራኝ ታዲያ? ያመመ ከሆነ ለኔ ንገረኝ። ትኩሳት ወይ ምራስ ምታታለህ እንዴ? ኡፍ ማዬ ደና ነኝ አልኩሽ አይደል? አይ ኡፍ ምናምን አትበለኝ። ደና ነው እኮ። ተው እንጂ ባካ። አሁን ደግሞ ዶክተሩን ከዲያሊ ትኩሳት ከጨመረ ወይም ደግሞ ጥሩ ስሜት እየተሰማ ካልሆነ ወዲያውኑ እንድታሳውቀኝ ፈልጋለሁ። እሺ? እና ደግሞ ወደ ላይ ስትወጣ መሯሯጥ የለብህምና ጭንቅላትህን ምንም ነገር እንዳይመታ ተጠንቀቅ። ጭንቅላቴን ቆይ እንዴት ብዬ ነው የምጠብቀው? ጭንቅላት መከላከያ ላድርግ? እንደዚህ አታሹፍ መህመት ጃን። አስፈላጊ ከሆነ የጭንቅላት መከላከያ ታደርጋለህ። በጤና ላይ ቀልድ የለም። እና ደግሞ አንድ ልጠይቀህ የምፈልገው ነገር አለ። ትምህርት ቤት አካባቢ እንግዳ የሆነ ሰው አይተሃል? የሚከተል የሆነ ለየት ያለ ሰው አለ እንዴ? የሆነ ጥርጣሬ የሚፈጥር ሰው አይተሃል? አይ ማንም ሰው እየተከታተለኝ አይደለም አማዬ፣ አታስቢ። እሺ፣ ቢሆንም ግን ጥንቃቄ ማድረግ አለብህ። ምንም ነገር በጭራሽ እንዳትዘነጋሽ። ትንሽዬ እንኳን የሚያጠራጥር ነገር ከገጠመ ወይም ሰው ሲከተል ካየ ለርዕሰ መምህር ወይም ደግሞ አጠገብ ላሉ ለአስተማሪዎች ተናገር። እሺ? እና ደግሞ ስልክ ፈልገህ ለኔ ደውልልኝ። እሺ? ተግባባን አይደል? አባቴ ጋር መደወል አልችልም እንዴ? መጀመሪያ ለኔ ማሳወቅ አለብህ። ከዚያ በተጨማሪ ደግሞ አጎትህ ማሆ አብሮ ካልሆነ በስተቀር የትም ቦታ ለብቻ መሄድ አትችልም። ተግባብተናል አይደል? እንደዚህ ከምትቆልፊብኝ በቃ። መመትጃን በፍጹም እንደዚህ መሆን የለብህም የኔ ልጅ። ለራስህ ጤንነትና ደህንነት ስል እኮ ነው ይሄን ሁሉ ነገር እያደረግኩ ያለሁት። አሁን ተረዳኸኝ? ምን እያደረግሽ ነው ያለሽው? ነፃነቴን ሙሉ በሙሉ እየነፈክሽኝ እኮ ነው። መመትጃን እኔ እኮ እናት ነኝ። ና እንጂ ወዴት ነው የምትሄደው? ምግብህን በልተህ ሳትጨርስ መሄድ አትችልም። መመትጃን ፈጣሪ ሆይ አየህ አይደል? ምንም ነገር ሳይበላ እኮ ነው የሄደው። ምንም አልነካውም፣ ምንም አልበላም። ተይው በቃ፣ በጣም እየተጫንሽው ነው። አንዳችን የግድ እንደዚህ መሆን አለብን። ጤንነቱና ደህንነቱ መጠበቅ አለበት። አንተ ይህን ነገር ማድረግ የማትችል ከሆነ ይኸውልህ፣ በቃ እኔ መጥፎ እናት መሆን አለብኝ። ኃላፊነቶችን በአግባቡ የማትወጣ አባት ነህ። ያንተን ኃላፊነቶች ለመወጣት ስል ማድረግ የሚገባኝ ማድረግ አለብኝ አይደል እንዴ? አንተ እንደሆንክ ምንም ነገር ግድ አይሰጥህ። ወይ ጣጣ፣ ቆይ በቃ እንዴ። እጅ ተነስታለች፣ ሄደሽ ያት። ሲናን እባክሽ ተረጋጊ። ተረጋግቻለሁ። ስትረጋጊ እንደዚህ ነው ደግሞ ሰምቻለሁ። ሰውየውን አይኑን ልታጠፊው ነበር እኮ። በጣም ትገርሚያለሽ። ምን አልክ? ቆይ ደግሞ ስለ እሱ እንዴት ልታውቅ ቻልክ? አርዙ ለቡለንት ነግራው እሱ ነው የነገረኝ። በቃ እሺ፣ እንኳን ደስ ያለ። ቆይ ግን ሲናም፣ እንደዚህ አይነት ከባድ ነገር ተፈጥሮ ለምንድን ነው ያልነገርሽኝ? ምክንያቱም አንተን ስለማይመለከት ነው አቶ አሊ። የሚመለከት ነገር ቢሆንማ ምናልባት ልነግር ይችል ነበር። ስለማያገባ ነው። በቃ ያገባ። ምን ላድርግ አሊ? ተበሳጨህ እንዴ? ንገረኝ። ሁሉንም ነገር ለአንተ መናገር ግዴታ አለብኝ እንዴ አቶ አሊ? እንደዚያ ነው
نجارينيا اندوم تو تو بكا بكا تو اني هلولم لما جوالو ايدا لندي هلولم لما جوالو ايه منو نيلم مرشو نجاري منو نوسينم هلولم نجار نوالي بكا هلولم نجار ابراهيم يالا مهنهن بدن بلا مجوالو دن تابيس مهنهنم لما جوالو هلولم هلا في نتو تشنيج انك عليت الا مزناناتنم بدن بارك يلا مجوالو ليلى من دج امر اللي تفلقا لا توالي سينا من ديت نو بني لينا بريش تصفيت ما تتو اني مكويس ولجني تغستي لكالو نغرني عند قن انكون تساسته قوي ايتش سيتيو انديت يونهش نو بلا اسبه تاوقالالي نغرني اسكي نغروج انديت ييدولات نو بلا لسكند انكون اسبه تاوقالالي ها نغرني سمين سينا بالنبركو باچو غزيات من اند تفطره نغرني تغرمنياله اكو بقى انت كاله كلهم نغر سلام يميون نو يمسل ايدل راسن اند مفتهي نو يمتايو ايدل من اند ادرغ نو يمتفلقو وي لجوج ተመልከቱ አባታችሁ እዚህ ነው በጣም ይወዳችኋል ጊዜ ሲኖር አንድ አንድ እየመጣያችኋል መጥቷጮቶቹ ተመልሶ ይሄዳል በየለ ልጆች እንደነግራችሁ ነው የምትፈልገው በቃ አባትነት ላንተ ይሄ ነው አባትነት የሚመስል ይሄ ነው አሊ ቆይ ታዲያ ምን እንዳደርግ ነው የምትፈልገው ሲና ምንም አልገባኝ እኔ ነግሬ የምታደርገው ከሆነ ምንም አይነት ጥቅም የለውም ራስህ አስበህ ካላደረከው እመነኝ ለማናችንም ጥቅም አይኖረው እንዴ አይነት አባትነት በጭራሽ የለም አሊ በፈጣሪ ስም ምን ማድረግ እንዳለብኝ ንገሪኝ ምን እንዳደርግ ነው የምትፈልገው ስራዬን እንድተው ነው ከቤቶኝ እንድሰራ ነው እዚህ እንድኖር ነው ምንድነው ንገሪኝ በቃ ይሄ ነው ማለት ነው አሊ እንዴት እዚህ መጣ እንደምትኖር ነው የምታስበው እንደፈለክ የምትሆንበት ቤት ውስጥ መኖር ነው አላማ እንደዛ ነው ጥያቄው መሆን ያለበት ግን እሱ አይደለም ፈጣሪ ሆይ እባክህ ትግስቱን ስጠኝ ቆይ ለኔ ነው ላንተ ሲነም እውል ከዚህ በላይ ምንም ነገር እንድትጓራኝ አልፈልግም መግበን ከጨረስክ እባክህን ሂድልኝ ራሴን ስላመመኝ ብቻዬን መሆን ፈልጋለሁ በቃ ይሄው ነው ጨርሻለሁ እሺ ሰማኝ እንደም ይማሁ መኪናን በፍጥነት አስነሳውና ጓደኞቼ ጋር ወሰደኝ አዝናለሁ መመጃ በጣም አዝናለሁ ትናንትና እዚያ መጫወቻ ቦታ ላይ በገዛጅ እድልን አበላሽተውል እኔንም አታለኛል ስለዚህ አይሆንም ልባዊ የሆነ ሀዘን ይስማኛል ውዱ መመጃ ልረዳ አልችልም እንቢ ካልከኝ በቃ እኔ በግሬ ሄዳለሁ ፈጣሪ ሆይ ትችላለህ መብት ነው ሂድ ከጓደኞቼ ጋር ሆነን እንከተላለን ጓደኞቼ ቆይ እና ማናቸው አላውቅም ማንነታቸውን አንተ ተናግረኛለህ ሰርፕራይዝ ሁላችሁም እዚህ ናችሁ እንዲያላችሁት በጣም መጥፎ ነው እሺ ማሁ አው መጥፎ ነኝ እንዴት አረክ መመጃን አይ ቢክዬ ያኔ ድባው አመሰግናለሁ እሺ ሰው በቃ አሁን መኪናው ውስጥ ብንገባ ይሻላል በቃ በቃ ግቡ በጣም ደክሞኛል አርዙ በጣም ዝያለሁ ቀላል ነገር እኮ አይደለም ሲና በአንድ በኩል ልጄ መህመትጃን በሌላ በኩል ደግሞ አለ በቃ እንዴት ብዬ ልንገርሽ ጨርቀን አስጥለው ላይሳብዱኝ እኮ ነው ግራ ገብቶኛል አይ ኤጀንስ ራስተሻት ነው የኔ ምስኪን እሷም ምን ታውቃለች ብለሽ ነው ገና ነፍስ ስላላወቀች የሷ ነገር እዳው ገብስ ነው ፈጣሪ ሀሜትን ይባርካት ለነገሩ እሷን ብትሆን የዋዛ አይደለችም እኮ ሀሜት ምንድነው የምትዩ ተይ እንጂ ቃለ መጠይቅ ላይ እኮ አይደለሽም አርዙ ፈጣሪ ሆይ ምን አይነት ከንቱ ሰው እንደሆነ አይገባኝ አንድ ቀን እንኳን ተሳስቶ ነገሮችን ቀላል እንዲሆኑ የበኩል ለመወጣት አስቦ ያውቅም ምን ልበልሽ ዓለም በሱ ዙሪያ የምትሽከረከር ነው የሚመስለው በቃ ምን ልበልሽ እሱ ከሌለ ሰማይ ምድሩ እንደሚላተምብኝ ነው የሚያስበው በቃኝ ታክቶኛል ዓለምን የሚያዞራት እሱ ይመስል ሁሉ ነገሬ ላይ ጣልቃ መግባት ይፈልጋል ደግሞ ትላንት ማታ በድጋሚ ተጨቃጨቅን ወንድሜ ኑሮዬ በጣም ከባድ ነው እሷ ደግሞ ይበልጥ ከባድ ለማድረግ የምትችለውን በሙሉ እያደረገች ነው ታውንጃሊ ተረጋጋ እንደዚህ አትበል ምን ማለት ነው ቡለንት ከማንም በላይ ሳምራ ታውቃታለህ ስለዚህ ነገሩን ለማብረድ ሞክራሊ እምትፈልገው አይነት ሰው ሁንላት ከዚህ በላይ ምን ማድረግ ይችላል ከማንም በላይ ሳምራ ታውቃታለህ ስለዚህ ነገሩን ለማብረድ ሞክራሊ እምትፈልገው አይነት ሰው ሁንላት እኔ ግን ምንም አላልኳትም ምግብን ከጨረስክ ባክን ይደልኛ አለችኝ ኡነት ተናገር ካልከኝ ቡለንት ስብር ብያለሁ ውስጤ ተጎድቷል ተውተው ወንድሜ እባክህን እንደዚህ አትሁን ትንሽ እንኳን ልትረዳት ሞክር በርግጥ የቤቱ አባውራ ነህ ለመመት ጃንም ቢሆን አባቱ ነህ ግን ከናቱ ጋር መወዳደር አትችልም 9 ወር በሙሉ በወዳ ተሸክማ ያሳደገችው ልጇን እነዛ ሰዎች አግተው ወስደውባት ነበር ስለዚህ እባክህ ስሜቷን ለመረዳት ሞክር ታፈነ የተወሰደው ልጅ እኮ የብቻው አይደለም ጓደኛዬ የእናት አንጀት ይለያል ዝም ብለህ ስላክስቴስ ማስብስኪ እናት ከማንም በላይ ለልጇ ተንሰፈሰፋለች ጊዜ ስጠኝም ተለም ለዚህ ከዚህ በላይ ተጨማሪ ጊዜ የለኝም አይውለ ቡለንት ግማሽ ዮቴን ምንም ሳልሳሳ ለሲነም ሰጥቻታለሁ አስፈላጊ ከሆነ ሌላኛውንም ግማሽ ሳትሳሳ ተሰጣታል አው አስፈላጊ ከሆነ ታድርጓለ ከሰዓት በኋላ ስብሰባለን እንዴ አይየለንም መመት ጃንን ያይ ምራዋኪም ጋር ልንወስደው ነው ኦ በጣም አሪፍ ነው ሲነምም አብራው ብትታከም ጥሩ ነው ነገር ስሯ በሙሉ እንደ ህፃን እየሆነ ነው ተው ተሳስተ እንኳን እንደሱ እንዳትላት አሊ እባክህን ተው እሺ በቃ ወንድሜ ጎበዝ አርዙ እያደረግሻለሽው ነገር በጣም ጥሩ ነው
በጣም ጥሩ ነው አርዙ አንቺም ላሊ ይወገንሽለት መሆኑ ነው ጎበዝ በርቺ ለምን እንደዚህ ትሆኛለሽ ሲና እሱን እየደገፍኩት አይደለም እነት ለምናገር መሃል ላይ ነው ያለሁት እኔ እነቱ ላሳይሽ ነው እየጣርኩኝ ያለሁት ምን አልባት አሊ ሊያጠፋም ስታትም ሊሰራ ይችላል አንቺ ግን ሁኔታሽ ሙሉ በሙሉ ትክክል አይደለም ጓደኛዬ አባክሽ ሲና ያለሽበትን ሁኔታ ወደ ኋላ መለስ ብለሽ አስተውይ ቆይ ምን አይነት ሁኔታ ውስጥ ነኝ አሁን ላይ ለመፈናት እንደተዘጋጀ ፈንጅ ሆነሻል ከዚህ በፊት ያስቁሽ የነበሩ ነገሮች ሳይቀሩ ያበሳጩሻል እያናደዱኝ ስለሆነ ነው እና ደግሞ ሁሉም ሰው ላይ ትጮያለሽ ታይ በቃ ይበቃሻል አርዙ ሌላው ቀርቶ ዶክተር ረሳትን የምታናግርበት መንገድ ራሱ የምር በጣም ያስጠላል እኔ ዶክተር ረሳት ደስ በማይል ሁኔታ አናገረችኝ ብሎ ነግሮሽ ነው አዳምጪኝ የነገረኝ ሰው ማንነት ለሁለታችን ምንም አይሰራልንም ሲና እስኪ ራስሽን ተመልከቺው መረጋጋት የሚባል ነገር ሙሉ በሙሉ ከውስጥሽ ሙልጭ ብሎ ጠፍቷል ቀድም የሰውየውን አይና ጠፍተሹ ነበር ደሞኮ እኛም ብንሆን እንድናግዝሽ ፍቃደኛ አይደለሽ ቆይ ምን ይያልሽኝ ነው በፈጣሪ ስም ንገሪኝ እስኪ ምን ብለሽኝ እንቢ ብዬሽ አውቃለሁ አርዙ ምንም አልገባኝም ዶክተር ረሳት የስነ ልቦና ባለሙያ እንዲያይሽ ፈልጋል ቆይ ቆይ አንዴ ምን እያደረግሽ ነው ከዶክተር ረሳት ጋር ስለ እኔ እየተመካከርሽ ነው ማለት ነው አዎ እኛ በደንብ ተመካክረናል ይሄንን ያደረግነው ስለምንወድሽ ስለምናስብልሽና ስለምናከብርሽ ነው እንዴ ስትሆኚ ያየን ዝም ማለት ነበርብን ታዲያ እንደዚህ ማድረግ ነበርብሽ ቆይ ራስ ምታታለሽ አዎ ይደብርሻል ልብሽ ይጨነቃል እንዴ ያለ ምክንያት ያልብሻል ትኩረትሽ መሰብሰብ አትችይም አዎ ገብቶኛል አርዙ ገብቶኛል ችግሬ ጭንቀት ነው በቃ ገብቶኛል ሁሉ ምልክቶች ይታዩብሻል ታዲያ ለምንድነው ቆይ መፍትሄ ማትፈልጊው ሲና ለምንድነው ታዲያ ስለ ልቦና ሐኪም ጋር ማትሄጂ በቃ አርዙ ይሄንን ርዕስ አሁኑኑ ብንዘጋው ምን ይመስልሻል በቃ ይበቃሻል እሺ በቃ ሲና በቃ ሂጂ ታካሚዎች ይልያቸው እሺ ልጆች አሁን ደግሞ ከጎናችሁ ያለውን ሰው ትከሻ ላይ እጃችሁን ዘርጉ እጃችሁን ዘርግታችሁ ክፍተት በመፍጠር እንጀምራለን አዎ እጃችሁን በደንብ እየዘረጋችሁ በመካከላችሁ ክፍተት ፍጠሩ እሺ ቶሎ ቶሎ ዘርጉ በደንብ በደንብ አሁንም በደንብ ዘርጉ በደንብ እሺ አሁን ጥሩ ነው ቀጥሎ እኔ እንደምላችሁ ታደርጋላችሁ ሁላችሁም እኔ ወደ ግራ ስላችሁ ወደ ግራ ትዞራላችሁ ተግባባን አይደል ግራ ስማኝ ፈታ ወደዚህ ዙር ወደዚህ ዙር እንጂ ምን ሆነ ነው ከልሱ ሽበል እንጂ ምን ሆነ ነው እንዴ ሁላችሁም ወደዚህ ነው እንዲዞራችሁት አዎ በቃ ወሪያችሁን ተውና አርፋችሁ ቁሙ ሰምታችኋል አይደል አሁን ሁላችሁም ወደ ቀኝ ዙር ፈታ እንደዚህ አይደለም እንዴ ፈታ ነጭ ሽንኩርት በቀኝ ቀይ ሽንኩርት ደግሞ በግራ በኩል ነው ነጭ ሽንኩርት በቀኝ ሽንኩርት ደግሞ በግራ ሽንኩርት በግራ በጣም ቀላል እኮ ነው ለምን መጀመሪያ አልነገረንም እሺ ልጆች አሁን ደግሞ ሰልፍና እንደ ቡድን አብሮ መሄድን ለማመዳለን እና ሰዓቱ ሲደርስ በቃ ቁሙላችሁ ወይ መመራ እንዴት ጥያቄ ያለ ይልናገር እሺ መመትጃን ምንድነው እኔ መለከን ወታደሮች ቋንቋ ሂሳብና ሳይንስ የመሳሰሉ ትምህርቶችን ይማራሉ እንዴ አሁን ይሄን ምን ያገናኘዋል እነዚህን ትምህርቶች ክፍል ውስጥ ማለት ታዲያ ምንድነው እዚህ ምን ማራቸው ነገሮች በሙሉ ወታደሮች ለቀጭ የሚገቡ ናቸው አልከን የማይጠቅም ከሆነ ባንማራ ይሻላል እሺ እሺ ዘበሉ በቃ ቆይ ላስረዳችሁ እዚህ የምትማሩት የማህበረሰብ መሰረታዊ ነገሮችን ነው እነዚህ የምትማራቸው ነገሮች በእለት ተእለት ኑሯችሁ ላይ ትልቅ ጥቅም አላቸው የውትድርና መሰረታዊ እውቀቶች ሊኖራችሁ ይገባል ያልኩትም ለዛ ነው ስለዚህ ሴቶች አለመስራት እንችላለን መምህር እባክህን ኳስ እንድንጫወት ፍቀድልን መምህር አዎ መምህር አሁን እኮ ክፍለ ጊዜው አልቋል መምህር እባክህን ኳስ እንጫወት አሁን ልጆቹ የስፖርት ክፍለ ጊዜ ላይ ናቸው ወይዘሮ ሲና የሰውነት ብቃት እንቅስቃሴ ላይ ልጅ እንዴት ነው ምንም ሐሳብ አይግባሽ መመትጃን በጣም ደና ነው እባክህ መምህር ሳድቅ ልጅ የጭንቅላት ደም መፍሰስ አጋጥሞት ነበር ጭንቅላቱ እንኳን ከመታው ችግር ያመጣበታል መመትጃን የአካል ብቃት እንቅስቃሴ ትምህርት ላይ እንድገኝ አልፈልግም አሁን ቀዶ ጥገና አለብኝ እና ገብቼ ስለሱ መጨነቅ አልፈልግም እባክህ መምህር ሳድቅ መመትጃን በደንብ እስኪያገግም ድረስ ለተወሰኑ ጊዜያት የአካል ብቃት እንቅስቃሴ ክፍለ ጊዜ ላይ እንድገኝ አልፈልግም እሺ እሺ ወይዘሮ ሲናም አሁኑኑ ሄጄ የምትፈልጊውን አደርጋለሁ ሐሳብ አይግባሽ መልካም ቀን ይሁንልሽ ወደፊት ምን ሆናችኋል ልጆች ምን ሆናችሁ ነው የምትልፈሰፈሱት ለምን ደከማችሁ በቃ ሂዱና ኳስ አምጡ በቃ ሂዱ አስሎል መመትጃን የቅርጫ ኳስ አምጣ ሽሪንም እንደዛው ሁላችሁም ኳስ ያዙና ክብ ስሩ ዝም ብላችሁ እንዳትወረውሩ እኔ የምላችሁን ብቻ ታደርጋላችሁ በሉ ስርዓት ያዙ እንጂ ሁላችሁም ወደዚህ ኑ እዛ ጋ ያላችሁትም ወደዚህ ቶሎ ኑ መምህር አይደር አቤት አለቃ ምን ነበር
መህመት ጃን ከዚህ መሄድ አለበት። ወይዘሮ ሲኒም ደውላልኝ ነበር። ጭንቅላቱ ላይ የደረሰበት አደጋ አሳስቧታል። በጣም ከባድ ነገር ስለሆነ ይሄንን ኃላፊነት መውሰድ አንችልም። ከዚህ ቤት ልሽ አለቃ በቃ አሁኑኑ ከዚህ ይወጣል። መህመት ጃን። አቤት መምህር አይደር። ይሄንን ያዝ። በቃ እዚያ ጋር ሄደ በእነዚህ ተጫውት። እሺ እንዴ? ለምን? እናት ጋር አውርቼ ነበር። ጭንቅላትህ ላይ ጉዳት አጋጥሞ ስለነበር ብዙ መጫወት አትችልም። መምህር እኔ እኮ በጣም ደህና ነኝ። ተቃውሞ መስማት አልፈልግም። የተባልከውን ብቻ አድርግ። እሺ ልጆች፣ ሙሉ በሙሉ ስትድን ያኔ ከጓደኞች ጋር እንደፈለክ መጫወት ትችላለህ። አሁን በቃ ሂድ፣ ቶሎ በል። እሺ እሺ። በደንብ እያያችሁ ነው አይደል? አሁንም ደግሜ ያሳያችኋለሁ። አሁን ሁላችሁም በተራ ትወረውራላችሁ። ምን ሆንሻል? እንደዚህ አይነት ቀላል በራሪ ወረቀት ለማዘጋጀት ለምንድን ነው ድፍን ሁለት ቀን የፈጀብሽ? ስማኝ ብለንት፣ ተው አታስጨንቃት እንጂ በጣም በቂ ጊዜ አለን እኮ። የረጋው ተጥቂ ቢወጣል ሲባል አልሰማም እንዴ? ምንም ጥድፊያ አያስፈልግም። እሺ ምንም ጥድፊያ አያስፈልግም። የማስታወቂያ ሰሌዳ አዘጋጅቼ አትጨነቁ የሚል ጽሑፍ ጽፌበት አንገትሽ ላይ አንጠለጥልልሻለሁ። ካልሆነ አቶ አሊ ያንጠለጥልሻል። ሰዎች ሰላም እንዴት ናቸው? እንዴት ነህ? ስብሰባ አለን እንዴ? አይ አሊ ቢሮ ውስጥ ነው። በቃ እንደውም ተውት። ሰላም፣ እንዴት ነው ወዳጄ? ደህና ነኝ። እንኳን ደህና መጣህ። አረፍ በል። ትላንት ለምን ቀረህ? ጥሩ ጊዜ እናሳልፍ ነበር። ስራ በዝቶብኝ ነበር እና ምንም ትርፍ ጊዜ። ዝም ብሎ በስራ ማወጠር ጥሩ አይደለም። ህይወትህን በደንብ ማጣጣም አለብህ። ምን ይደረግ ብለህ ነው? ደንበኞቻችን እጅግ በጣም ጥብቆች ናቸው። ንገረኝና ማን ናቸው? ልክ ላስገባቸው። ለምሳሌ ያለ እናንተ ስፖርት ቤት ከዋን ስራውን ሰራተኞች እንዲሰሩ አድርጋ ይሁል የማሳየን። ዝም ብለህ ተመልከት። የቀረውን ራስህ ትወስናለህ። ትላንት ማታ ምን እንዳመለጠ ዝም ብለህ ብቻ ተመልከት። አዎ፣ ግን ያው እንደነገርኩ ስራ፣ ቤተሰብ፣ ልጆች። ኦ ወዳጄ፣ ዘና ማለት የምትወድ አይነት ሰው ትመስለኝ ነበር። ምን ማድረግ ይቻላል? በቃ እንደዚህ አይነት ሰው ነኝ። አንድ ሁለት እንበላውን። መቼ? አሁን? አዎ አሁን። አይ ግን ልጄን ሐኪም ቤት መውሰድ። እሺ፣ አንድ ምክንያት ያቀረብኩ ይሄንን ነው። ግን ሚስቴ ትናደድብኛለች፣ ጭቅጭቅ አልፈልግም ብለህ እያሰብክ ነው። እሺ በቃ ልጄን ሐኪም ቤት ውሰድ። ምን መሰለህ፣ ማታ እንገናኝ። እምቢ ማለት አይቻልም። ዛሬ ማታ አብረንን። እሺ በቃ። እሺ፣ ከእናንተ መካከል መጀመሪያ መሞከር የሚፈልገው? እኔ ልሞክረው መምህር። አይ መህመት ጃን፣ እናት እንደዚህ እንድታደርግ አፈልግም። አንተ በሱ ተጫወት። እሺ እዚህ ጋር ዞር ብሎ ድሳ። ሁላችሁም ሙራትን ይዩት። ና እዚህ ጋር ቁም። አሁን ከፍ አድርገ ኳሱን ውርውረው። እኔ እንደዚህ ነው ያሳየሁ። አንድ ጊዜ ደግሜ ያሳያችኋለሁ። ሁላችሁም የማደርገውን ተመልከቱ። ልብ ብላችሁ ተመልከቱ። እሺ አልደግሞ። መህመት ጃን፣ አንተም በደንብ የኝና እናት ስትፈቅድልህ መሞከር ትችላለሽ። መህመት ጃን! ይኸውልህ፣ ዶክተሩ ለሚጠይቅ ጥያቄ ትክክለኛ መልስ ስጠው። እሺ ልጄ? እሺ አልኩሽ እኮ እማዬ፣ አንድ ሺህ ጊዜ ይሆናል የነገርሽኝ። በቃ እሺ። ፈጣሪ ሆይ፣ ደጋግሜ የምነግርህ እኮ ሐኪሙ ለሚጠይቅ ጥያቄ ትክክለኛ መልስ የማትሰጠው ከሆነ በጭራሽ ሊያክም ስለማይችል ነው። ዝም ብለህ ቆጣ ቆጣ አትበል። ነዝናዛ። ሰላም፣ እንዴት ነህ ሰላዩ? ደህና ነኝ። ተዘጋጅተሃል? አዎ ተዘጋጅቻለሁ። ግን ምን ነው? ዝም ብለን እኮ ነው እዚህ የመጣ ነው። ኡፍ፣ ምን ይሻለኛል? ውሃን ቢወቅጡት ማለት እኮ ይሄ ነው። ቆይ አሁን ምን እያልኩ ነበር? መህመት ጃ፣ ለምንድን ነው እንደዚህ የምትሆነው? ኡፍ፣ ግን እኮ ደህና ነኝማ። እሺ ሰላዩ፣ መኪና ውስጥ ምን እንደተባባልን ታስታውሳለህ አይደል? እና ታዲያ? እሺ እንኳን ደህና መጣችሁ። እንኳን ደህና ቆየህን መህመት ጃን። ና እንግባ።
እነዛ ሰዎችን በህልምህ አይታቸው ታውቃለህ እንዴ? አፈነ የሰዱኝን ሰዎች ነው? አዎ። አይ እሺ ታዲያ ከንቅልፍ በድንገት ብንን ብለት እንነሳለህ አይደል መህመትጃን? አይ በጣም ሰላማዊ እንቅልፍ ነው የምተኛው። የኔ ችግር እንኳን እሱ አይደለም። ታዲያ ምንድነው? ትምርት ቤት ችግር አለ እንዴ? አይ ቤት ውስጥ አለ። ቤት ምን አይነት ችግር ነው ያጋጠመህ? እናትና አባቴ በቃ አንድ ላይ መኖር እንዲጀምሩ ፈልጋለሁ። በዚህ ጉዳይ ከእናትና አባቴ ጋር አውርቼ ነበር። የተወሰኑ ችግሮች እንዳሉባቸው ተረድቻለሁ። ተለያይተዋል፣ ግን ደግሞ ቅርብ ለቅርብ ነው የሚኖሩት አይደለም እንዴ? ልክ ነህ። ስለዚህ አንተ አብረው እንዲሆኑ ብትፈልግም እነሱ ግን ተለያይተው ነው የሚኖሩት። እና ችግር የፈጠረብህ ይሄ ነው? አዎ እሱ ነው። እንዴት? እሺ በጣም ቅርብ ለቅርብ ናቸው። በእርግጥም እሱ ጥሩ ነው፣ ግን አንድ ቤት ውስጥ እንደመኖር ሊሆን አይችልም። ለምሳሌ አባቴ ወደ ቤት መምጣቱን ሳውቅ በጣም ጥሩ እንቅልፍ ነው የምተኛው። ገባኝ። እሺ ሌላስ ተጨማሪ ምን ችግር አለ? ይኸውልህ አቶ ጉርካን፣ ሁሉንም ነገር ለአንተ ልነግርህ እችላለሁ? አዎ በሚገባ። እዚህ የተገናኘነው እኮ ለዚሁ ነው። የምትነግረኝ ነገር በእኔና በአንተ መሀል ይቀራል። ሁሉ ጊዜ ይጣላሉ። በቃ ሁሌ። ብዙ ጊዜ የሚጋጩት በምን ምክንያት ነው? ማለቴ ምንድን ነው እንዲጣሉ የሚያደርጋቸው? ሁሉም ነገር ተፋተው ነበር፣ ከዛ ተመልሶ ታረቁ። ይኸው አሁንም በድጋሚ ተለያይተዋል። እና መጨረሻቸው ምን ሊሆን እንደሚችል በጭራሽ አላውቅም። ኡፍ